አሁን ወደሚያሸተው ስልክ እስኪ እንሂድ። የቴክኖሎጂ አዲስ ወሬ ነው። ስማርትፎን አሁን አቅጣጫውን ወደ ሊቀየር ይመስላል። ይህንን የፈጠሩ ሳይንቲስቶች ጀርመን ውስጥ ነው የሚገኙት። ምንድን ነው ዋናው አላማቸው? ሴንሰር ነው፣ ነገሮችን ሴንስ የሚያደርግ ነው። ስማርትፎን ላይ መለጠፍ የሚችል ነው ማለት ነው። ስለዚህ ያሸታል ማለት ነው ባጭሩ። እና ይሁን ያሸታል። ለምሳሌ የተለያዩ የተበከሉ ምግቦችን ማሽተት ይችላል። ተበክሏል አትብላ ይላል። አዎ፣ ስሞክ አላርም የሚባላል አይደል? ሲሸት አላርም የሚልክ እንደሱ መጠቀም ይቻላል። ሌላኛው ደግሞ ጭስም ሲኖር ይናገራል ከአላርም ጋር ተገናኝቶ። ሌላው ደግሞ አብዛኛዎቹ ጊዜ አየርን የሚበክሉ ነገሮች አሉ አይደለ? አሁ ለምሳሌ የማናያቸው ነገሮች ራዲዮ አክቲቭ የሚባሉት ነገሮች እነሱንም ዲቴክት ያደርግና ያንን ነገር እንዳለ ያሳውቀናል ማለት ነው። በጣም ትንሽ ስለሆነ ስማርትፎን ውስጥ መግባት ይችላል። ወደፊት ደግሞ ምንድን ነው የሚሉት የተለያዩ ኤሌክትሮኒክ ዲቫይሶች አሉ አይደል? እነሱም ላይ ማስቀመጥና መጠቀም እንችላለን ብለዋል። እንግዲህ ይህኔ ጥያቄ ምንድን ነው? ብዙ ጊዜ መቼም የምንበላው ምግብ ሲስማማንም ሳያስማማንም፣ እንዲሁም ደግሞ የተፈጥሮ ይመስለኛል የሰው ልጅ በባህሪው የተቃጠለ ጋዝ ያመነጫል። አትሳቂ ምን ነው አንድ ሰው ጋር ሲለቅ ምንድን ነው የሚለው? ነው ይጠቁማል። አይደለም፣ አይቻልም። ይህ ጥያቄ ሳይንቲስቶቹ ጋር ቀጥታ መቅረብ የነበረበት ጥያቄ ነው። ያነሳው ግን አይ ሰመራ አምልጦ ተንግዶ ስልኩ ነው ሰመራ አምልጦታል ወይ ለሚለው ምን ሲሰጣል ወይ ነው አየር በካይ ነገር ስለሆነ። ግን ሌላ ደግሞ ያለ እንትን ያልክ ማለት ምግብ የተመረዘ ሲሆን እንትን ይላል አይተበላሸ የተባለው አሁን መቼም እንግዲህ የተለያየ ምግቦችን ሳምፕል የሆነ ነገር አሁን ምንድን ነው ያሉት? ይሄ ሴንስ የሚያደርገው ሴንሰሩ አለ አይደለም? የተለያዩ አይነት ሽታዎች አሉ። ኢቨን በምን ኤክስፕሌን አድርጎታል? በሮዝ በጽጌረዳ አበባ በፀሐይ ጊዜና በዝናብ ጊዜ የተለያየ ሽታ ነው ያለው። እንደዚያ የሚለያዩ ሽታዎች ስለሚኖሩ ገና ስልኩን ያዳብሩታል በደንብ ማለት ነው። የተለያዩ ሽታዎችን ፕሮግራም ማድረግ ነው መሰረታዊ የሚባሉት ለህይወታችን መጥፎ ናቸው የሚባሉ ነገሮች አሉ አይደል? ከህክምና ማነው ከጤና ጋር ተያይዘው እነሱን ነው በደንብ እንትን ያለው። እና ምናልባት የጋዙ ሁኔታ ሳይነስ ምናምን ያለበት ሰው ይገባልለቀቅነውም ወደፊት ይፈጥራሉ ብለን ተስፋ እናደርጋለን። ቁርጣ ተሰምቶ ማለት ነው። ሊዘንብ ሲል ድምጣን መላይቶ ሰውዬ ጋዝ ይለቀናልበላልበጣም ኩንገርም ነው። አሁን እዚህ አርገ ከውስጥ ከተለያ ላይ መቀባት ምናምን አችል ማለት አይኑ ላይ ልቀባት ትንሽ አነጋጋሪ ነው። እንግዲህ ስማርትፎን ወዴት እየሄደ ነው? የሚያሸት ስልክ ተፈጠረ ነው ወሬው። ፕሮግራም ታዲያስ አዲስ ነው። ጋባዣችን ዲጄ ሄኒኬ ወደ